ጠጪ ወይዘሮ መብሩሪ። ደህና ነኝ ውዴ። በጣም ደስ ስላለኝ ነው የምንቀጠቀጠው። አልገባኝም ግን እንዴት ነው ይሄንን ያደረኩት? ማለቴ እንዴት ነው እኔ ወይዘሮ ጃሂዲን እምቢ አልኳት? ቆይ እንዴት ወይዘሮ ጃሂዲን እምቢ አልኳት? አላወቅም። ብታውቅ ጥሩ ነበር። ወይዘሮ ጃሂዲ እኔን ስራ ቦታ አገኘችኝ። አሁን ነገሮች ተብላሽተዋል ኦመር፣ በቃ አብቅቷል። ከዚህ በኋላ ልረዳህ አልችልም። በጣም አዝናለሁ ኦመር። ንገሪ፣ ምን ተፈጠረ? ሜምሮሬ ደህና ነሽ? ደህና ነኝ ኦመር። እኔ በህይወቴ እንደዚህ ደህና ሆኜ አላውቅም። እባክሽ በትክክል ማውራት አትችይም? ነፃነት የማይሰማሽ ከሆነ ውተሽ አናግሪኝ። እሺ ኦማር፣ ወይዘሮ ጃሂዲ ጉርሉን እያናገረቻት ነው። ሁኔታቸው ደስ አይልም። አንድ ችግር አለ መሰለኝ። ሜብሩሬ ስሚኝ፣ አሁን እባክሽ ተረጋጊና ሁሉንም ነገር በደንብ አዳምጪኝ። አሁን አንድ ነገር ብቻ ነው ማስቸግርሽ። እሺ። አንቺ ለምን ያህል ጊዜ ነው የምታውቂው? ስልክ አሁንም ተይዟል ኦማር። ጉልፋ ምን ጠይቂያት፣ ሙሽራዋን ጠይቂያት። ጓደኛሽ አይደለች እንዴ? ለምን ያህል ጊዜ ስታታልልሽ እንደነበር አየሽ? ጃሂዲ! ጃሂዲ! ደህና ነሽ? እኔ ውድ፣ ምንድን ነው ያደረግሻት? እያናገርኩሽ ነው ጉልሩ። ደህና ነሽ? ቆያች ስድ ምን አርጋሽ ነው ጃሂዲ? አንቺ እኮ ጓደኛዬ ነበርሽ ጃሂዲ። በጣም ተሰፍሬያለሽ ጉልፈም። አቤት ጂጂክ። እማዬ፣ ከቻልሽ በአንድ ሰዓት ውስጥ መገናኘት እንችላለን? እሺ እንገናኝ። የት ግን ኦማር? እኔ ብዙም ጥሩ ስሜት እየተሰማኝ አይደለም። እራታችንን እንበላለን። ዮንዛ ምን እያደረገች ነው ያለችው? አዲስ ነገር ካለ ደውዪልኝ ብለሽኝ ነበር። አሁን ደግሞ ምን ተፈጠረ? ዛሬ ምን አይነት ቀን ነው? አቤት መብሩሬ፣ እየሰማሁሽ ነው። እሺ በቃ ካልክ ምን አደርጋለሁ። እሺ በቃ እመጣለሁ። የት ነበር ያልከው? እሺ እህቴ፣ እሺ ተረድቼሻለሁ። እሺ አመሰግናለሁ። ኦማር፣ በስተ መጨረሻ አገኘሁ። ስልክ ለረጅም ሰዓት ተይዞ ነበር። አሁን መኪና ውስጥ ነኝ ጉልፈም፣ ብዙ ማውራት አልችልም። እሺ በቃ በጣም አሳጥሯለሁ። ዛሬ ማታ ውጭ ብንበላ ጥሩ ነው ብዬ አስቤ ነበር። አንተ ምን ታስባለህ? ጥሩ ሀሳብ ነው። ወደ በኋላ የት እንደምንበላ እነግርሻለሁ። እሺ በቃ እጠብቅሃለሁ። የኔ ውድ እንገናኛለን።
ይቅርታ በኡመር ስም የተያዘው ጠረጴዛ ይቱ ነው። አቶ ኡመር ሬስቶራንቱን አዘግቶታል። በዚህ በኩል እኔም ቤት። እሺ። አራት ቁጥር ነው? አዎ። ይቅርታ አንድ ጊዜ። ደህና አምሽ። እንኳን ደህና መጣሽ። ቀልድ ነው እንዴት ያዘው? ዮንዛ ለቀለበት ስነ ስርዓቱ አንቺንም ጋበዘችሽ? ታውቂያለሽ ውሸት ስትፈጥሪ የሚችልሽ የለም ጉልሩ። ዮንዛ ቀለበት ስነ ስርዓት ነው ያልሽው? አዎ ልክ ነሽ፣ ዮንዛ የቀለበት ስነ ስርዓት። ለኡመር ሁሉንም ነገር ነግረሽዋል አይደል? ምንድን ነው እያወራሽ ያለሽው? ዮንዛ ጋር ደውላለሁ። እናንተ እዚህ ምን ልትሰሩ መጣችሁ? ይሄንን ወጥመድ ነበር ያዘጋጀሽልኝ? ወይዘሮ መብሩሬ ስትለው የነበረው ይሄንን ነው? መብሩሬ? እኔ ኡመርን ላገኝ ነው የመጣሁት። እንደምን አመሻችሁ ሴቶች። መቼም ዛሬ ረጅም ምሽት ነው ያለው። ደግሞ እናንተ ወጣችሁ። በቅድሚያ አቶ ሳሊህን እንዴት እንደገደላችሁት ምንም ሳትደብቁ ለእኔ ትነግሩኛላችሁ? ጂን እኔ በቀል ጨዋታ እንዴት እንደተጫወትሽ ትነግሪኛለሽ? እሺ፣ ስለዚህ ማን ነው ይሄን ነገር መጀመር የሚፈልገው? ወይዘሮ ጃሂዴ፣ ገና እኮ ስለ ጉዳዩ አላወራንም። እባክሽ ጉልሩ እነዚህ ጋር ቁጭ በይ። የማይሆን ነገር ነው። እዚህ ጋር የሆነ አለመግባባት ያለ ይመስለኛል አይደል ጉልሩ? እኔ እንደዚህ እንዲሆን አልፈለኩም ነበር። ጃሂዴ፣ ያ ሰውዬ እንደሚሞት አላወኩም ነበር። ሰዎችን በጣም ከመናቅሽ የተነሳ ታጣጥያለሽ። አንቺ ያ ሰውዬ ብለሽ ስሙን እንኳን መጥራት የማትፈልጊው ሰው አባቴ ነበር። ያ ሰውዬ ህይወቴ ነበር። አራት ሴት ልጆች ነበሩት። አንቺ ሊኖርሽ የማይችል በጣም የሚያዝን ልብ ነበር። ያ ልብ በጣም ጥሩ ልብ ነበር። መልካምና ጥሩ ሰውም ነበር። ግን አንቺ ምንም አይመስልሽም። ለነገሩ ለምን ይመስልሻል? እኛ አባትሽን መግደል አልፈለግንም ነበር ጉልሩ።
አዎ አባቴ ልትገዩ አትፈልጊም ነበር አንቺ ሳትፈልጊ ነው አባቴን የገደልሽ በጭራሽ አታስቢ ሰምቼሻለሁ ወይዘሮ ጃሂድ ምን ነበር አለችው ሁሉንም ከግምት ውስጥ አስገብተናል ስለ አቶ ሳሌ የደከመ ልብ ብቻ ነው ግምት ውስጥ ማስገባት ያልቻልነው አማቼ ለሚስት ብዙ ነገር አድርገሃል ይሄ ልክ እንደሆነ ታውቃለህ አይደል እንዴት ራት እየቀረበ ባሏን ጠረጴዛ ላይ ታት ሄዳለች ያሳፍራል የት ነው ሄደችው ትክክል አይደለችም ሙሽራችን በጣም ምስኪን ልብ ነው ያለው ውይ ግን እኮ እሱ ጥፋት አይደለም እማዬ አሁንም ቢሆን ትዳር ላይ አዲስ ነው ገና ጀማሪ ነው አያውቅም ይኸውልህ ስማኝ አማቼ እኔ በትዳር ላይ 15 ዓመት ልምድ አለኝ አንድ ነገር ቢፈጠር ናና አማክረኝ ስማ እዚህ አንድ ቤት ውስጥ ነው ያለነው አንድ ቤት ውስጥ ነን የዚህ ቤት አባላትም ነን አንድ ላይ ነው የምንኖረው አንድ ነገር ቢፈጠር ነው ጋና ይኸውልህ እኔን እንዳስተማሪኝ እንደ ታላቅ ወንድም እንዳዋቂኝ በዚህ አይነት ነገር ልምድ ይኖር ለምሳሌ ሚስት ምሽት ለስጨቀጨቀ መተብሬን አንኳኳ ምንም ችግር የለው ምንም አታስብ አንኳኳ እኔ ከፍትልሃለሁ ጂሃን ጉልሩ መቼ ነው መጣለው ብላ ተናገረች ለኔ ምንም ነገር አልነገረችኝ ለልጆቹ ነው የነገረቻቸው ጂጂክ ያው ትንሽ ጊዜ ወስዳል ከጆይጉ ጋር ነኝ ብላ ነበር ስለዚህ ስለዚህ ስራ ሲያልቅ ተመጣለች ማለት ነው ከምንም በላይ የሴት ልጅ ስራ ባሏና ቤቷ ነው ልጄ አዎ ጉልሩ ልጃችን ነች ግን በዚህ ነገር አንስማማ እኔ ሚስቴ በመስራቷ ምንም አይነት ችግር የለብኝም በትንፍስ እንኳን አልቻልኩም እኔ መዋሸት ስለማልችል ነው ዮንዛ ዳቦን አቀብኝ እስኪ በይ ጂጄክ ስሚ አንቺ ጉልሩን ስንት ሰዓት ነው ያናገርሻት መቼ ነው የምትመጣው ስራ ስንት ሰዓት ነው የምትጨርሰው ጊዜ ውስጥ ደስትል ነበር እህቴ እንደዛ ነው ያለችው አባቴን የምር ነው የቀለዱበት አባቴ ላይ በጣም ቀልዳችሁበታል መጀመሪያ አንቺ ጋር ነበር የመጣው ፈጣሪ የሰጠንን ሊነጥቀን አልፈለገም ነበር ልጁ የምትወደውን ሰው እንድታገባ ደስ ብሎት ፈቀደ እና አንቺ ወይዘሮ ጃሂዴ አባቴ ጋር መተሽ ልጅሽን እንዳገባ ስትጠይቂ አባቴ በጣም ደስ ብሎት ነበር ቤታችን ስትመጡ እንግድነታችሁን በስነ ስርዓት ተቀብሎ አቅሙ የፈቀደውን ያህል ሊያስተናግዳችሁ ሞክሯል ያንን ትልቅ ደስታ ከላዩ ላይ አንስታችሁ ያንን ምስኪን ሰውዬ ለሞት አበቃችሁት በጣም ጨካኞች ናችሁ በቃሽ ልክ ሽጉጥ ደቀነን አባትሽ ላይ የተኮስን አስመሰለሽ አትናገሪ ማንን የምታታልዩ ይሄ ምን አይነት ወንጀላ ነው እኛ እንደምትዩ አባትሽን አቅደን አይደለም የገደልነው ያንቺ ውድ አባትሽ ባንቺ ምክንያት ነው ልብ ድካም ያጋጠመው ነው የሞተው እኔ ሆንኩ እህቶችሽ ምንም አይነት ጥፋት አላጠፋንም አዎ ሽጉጥ አምጥተሽ አባቴ ላይ አልተኮሽም ልክ ነሽ ግን በነገር ነው የገደልሽው በጥይት አይደለም ግን ገለሽዋል ለኡመር ብለሽ ነው ይህንን ጨዋታ የምትጫወችው እኛን ሰይጣኖች ልታስመስይ ነው እየሞከርሽ ያለሽው እሺ ያንቺ ሰይጣኖችስ ስለ እነዛ ለምን አትናገሪ በይ እውነቱን ተናገሪ እስኪ አይ አይ ለኡመር ተናገሪ አንቺ ሲያባትሽን መሞት አልተጠቀምሽበትም ከመጀመሪያው ጀምሮ ኢላማሽን የነበርኩ በአባትሽ ሞት ምክንያት አድርገሽ ኢላማሽን አሳካሽ በጣም ይገርማል እና አሁን ነፍሰ ገዳይ ናችሁ እያልሽ አንቺ ምስኪን እየመሰልሽ ነው ጉልፈም አይታይሽም እንዴ እንደዚህ አይነት ጨዋታ የለም ሁሉም አብቅቷል ይኸው ኡመር እኛ ፊት ተቀምጦ ነው ያለው ጂሃን ቤት እየጠበቀን ነው ምንም ማስመሰል የለም ያ ምስኪን ለሰው ሀሳቢና ምንም የማያውቅ ፊት ስር ትልቅ የሆነ በጣም ጨለማ የወረሰው ሰው አለ እና ያንን የጨለማ ማንነትሽን አጥብቀሽ ብትይዥ ጥሩ ይመስለኛል ምክንያቱም ከዛ ጨለማ ውጪ ባዶ ነሽ
ይሄንን ማንነትሽን አሁን ላይ መደበቅ አትችም ጉልፈም ምንም ብታደርጊ ነፍሰ ገዳይ መሆንሽን አቀይረው ወይዘሮ ጃይዴ የሚያስለቅስ ነገር የለም እንኳን ያንቺ የኔ ምንባ አባቴን ለመመለስ በቀል ነበር እና አሁን ምንም ማይል ብታለቅሽ ነፍሰ ገዳይ መሆንሽን በእንባ በጭራሽ ልታጸጃቺ ስለዚህ አታልቅሽ እኔ ለልጅ ስል ነው ያደረኩት ልጅሽን ከኔ ለመለየት ስትይ ነው ያደረግሽው ኦመርና እኔ ፈተናዎቻችንን በሙሉ አልፈናል አብረን አንድ ላይ ነበርን እኛ ራሳችንን አሸንፈን ነበር አንቺ ግን ታሳካለሽ እኛን መለየት ቻልሽ በሞት ድል ማድረግ ቻልሽ አሁን ያለምሽ ህልም ተሳካ የአንድ ምስኪን ሰው ነፍስ አጥፍተሽ ሁለት ሰዎችን መለየት ቻልሽ አሁን ዝም በይ ከዚህ በላይ መስማት አልችልም አየሽ መቀበላችን እነዚህን ነገሮች አድርገሽኛል መጥፎ ጊዜያቶችን አሳልፊያለሁ ቢያንስ ትንሽም እንኳን ማዳመጣች እኔ በህይወት ያሉ የምላቸውን ሁለት ጥሩ ወንዶች አጥቻለሁ እናንተ አባቴን ገደላችሁት እኔ ደግሞ ኦመርን ገደልኩት ድራማ በዚህ ሰዓት እንኳን ድራማ መስራት አላቆምሽም አሁንም ቢሆን ኦመርን ለማሸነፍ ትጥሪያለሽ አይደል ይበቃል የውላችሁን እዚህ ለመንገር ስመጣ ስለምንም ነገር በዚህ ጉዳይ እርግጠኛ አልነበርኩ አንቺ ነገር ጋር ትተሽ የመጣሽውን ፍንጭ ተከትዬ ነበር ወደዚህ የመጣሁት እነዛን ነጥቦች ተከትዬ ግን አሁን በጭራሽ ያልጠበቁት ነገር እናም ጭካኔ ነው እያየሁ ያለሁት በጣም የሚገርም ነገር ነው እየገጠመኝ ያለው ታውቃላችሁ ወደዚህ የመጣሁ እያለ በጣም ጥቂት ተስፋ ነበር የነበረኝ ምንም ተስፋ አልቆረጥኩም ነበር እናቴና እና ሚስቴ እንዴት የክፋት ስራ ሰርተው ይሆናል ብዬ አስባለሁ እና ጉልሩም እነሱን ለመበቀል ስትል ጃንን አላገባችን ብዬ ራሴን አሳመንኩኝ ስለዚህ ያሰብኩት ሁሉ ስህተት ነበር የነበረኝ ተስፋ አሁን ገደል ገብቷል ሁላችሁም እያንዳንዳችሁ የሰራችሁት ክፋት አሁን በይፋ ነው እየወጣ ያለው ታውቃላችሁ እናንተ ሶስታችሁ ቃላት ከሚገልጸው በላይ በጣም መጥፎ ነገር ነው እያደረጋችሁ ያላችሁት አላውቅም እንዴት ሰዎችን አሳልፎ መስጠት እንደሚቻል እና እንዴት አይነት የክፋት ጨዋታ መጫወት እንደሚቻል ኦማር አይታችሁ የለም አቶ ሳሌ ሸሚዜን ይዞት ነበር በዛ ላይ ደግሞ እኔ እጅ ላይ ነው የሞተው በዚህም የተነሳ ጉልሩ እኔን ጥፋተኛ አድርጋ ቆጥራኝ ነበር አስታውሳለሁ ባለማወቅ ሁላችሁ ፊት ራሴን ሶክስ ነበር እናም ለቀናት በጥፋተኝነት ስሜት ራሴን ሶክስ ነበር ሁላችሁም ከርቀት ሆናችሁ ምንም ሳይመስላችሁ እኔን ስቃይ በዝምታ ስታዩ ነበር ኦማር ልጄ አንቺ እናቴ ነሽ እንዴት እንደዚህ አይነት ነገር ታደርጊያለሽ እንዴት አንድ አባት ላይ ያንቺ ፍላጎት ስላልተሳካ ብቻ እንደዚህ አይነት ነገር ጨክነሽ ማድረግ ቻልሽ እንዴት አስችሎሽ ያንን ነገር ልታደርጊ ቻልሽ እንዴት አባትን በልጆቹ ፊት ትጎጂዋለሽ እንዴት ነው እኔን እዚህ ነገር ላይ መሳሪያ አደረግሽ ሌላኛዋ ጠላቴ ክፍል ውስጥ የምትተኛው አንቺማ ስንት አይነት ወጥመድ ውስጥ እንደከተትሽ ማን ያውቃል ጉልፈም
አንቺ በጭራሽ ነው የማውቃት የድሮ አጉልፋ አይደለሽም እሺ ማውቅ አለብሽ እኔ የምተማመንባት ሴት አንቺ አይደለሽም መሸነፍ እንዴት እንደሆነ እንኳን የማታውቂ በጣም የማትሆኝና ጨካኝ ተጫዋች ነሽ አንቺ ደግሞ ጉልሩ ጉልሩ ላንቺ የምናገረው በጣም ብዙ ነገር በልብ ውስጥ አለ በጣም ብዙ ነገር ግን አሁን ምንም ነገር አልናገርም አሁን እኔ ላንቺ ቃላቶች የለኝም ከዚህ በላይ ምንም ነገር ልናገርሽ አልችልም አንቺን መስማት አትችይም እሺ ኡመር ኡመር እየተጫወተችብህ ነው አሁንም እየተጫወተችብህ ነው ማንንም መግደል አልፈለግንም እኔ ማንንም ሰው መግደል አስቤ አልነበረም ጨዋታው አብቅቷል አልኩኝ ከጉልፋ እኔ አንቺን ለማሸነፍ አንድ ሙከራ ብቻ ነበር የሚያስፈልገኝ እሱንም አረኩት አብቅቷል አልፈዋለን እሺ ይሄ ፍርድኛ ላይ እንዲቆይ አናደርግም ውዴ እኔ ነግሬሽ ነበር ከዚህ በፊት ነግሬሽ ነበር አንቺ ግን ልትሰሚኝ አልቻልሽም ፍራቼ ከምንም አልቆጠርሽም ነበር ይሄ ምሽት የአንቺ ስራ ውጤት ነው ጉልፈም እና ይኸው ራስሽ ተጎዳሽበት ጃይዴ ለዚህ እኔን ብቻ መውቀስ አትችይም ጉልፈም አንቺ ማለት ትልቁ ጠላት እንኳን የማያደርገኝ ነገር ነው ያደረግሽኝ ጉልፈም አንቺ ልጄን እንዳጣ አድርገሽኛል የኔ ልጅ ሽት ገና አላበቃም ጉልሩ ገና ነው አላበቃም አሁን ምንም ማድረግ የምንችለው ነገር የለም ዛሬ አጋሪ ብለሽ የምታስቢውን ሰው አጥተሻል ፈጣሪ እናመሰግናለን በመግብ ስለባረከን እውነት ወዲ በጣም ተነፍቷል ማለቴ ብዙ ጊዜ እንደዚህ ያለም ነበር ግን ጠግቤያለሁ እህ ይሄው ቡና መጣ
ወንድሜ እዚያ ምን ታደርጋለህ? አንድ አይነ ሰዓቱ ላይ አንደኛው ደግሞ መንገል ላይ ነው ያለው። እኔ ሰዓቱን እያየሁ አልነበረም እንዲሁ ነበር። ወይ እንዴት ያሳፍራል። ዘመናዊ የቱርክ ልጅ የገባበትን ችግር ተመልከቱ። ሚስቱ እስካሁን ወደ ቤት አልመጣችም እና ይሄ ምስኪን እስከዚህ ሰዓት መስኮት ላይ ቆሞ እየጠበቃት ነው። ወይ ምስኪን በጣም ተጨንቋል። የነር ዝም በል እስቲ አፈንዝጋ ዝም በል። አንቺ ዝም በይ። ለምን ደግሞ ሁለታችን ወሬ ጣልቃ ምትገቢው? እራስሽን አረጋጊ ጉርፈን ተረጋጊ። መሸነፍ ብሎ ነገር የለም መሸነፍ የለም። በጣም መጣብኝ። እሺ በቃ ደና ደሩ። እኔ ደግሞ ያው ማጥናት አለብኝ። ደና ደሩ ደና ደሩ። ሁለቱ ብቻቸውን አልጋቸውን ማስተካከል አይችሉም። እኔ ልሂድና ላግዛቸው። ሂጂ ሂጂ። ከምንም በላይ የሴት ልጅ ስራ ባሏና ቤቷ ነው ልጄ። እሺ እንተኛ በቃ ሁላችንም እንተኛ። ምን ታስባላችሁ? እንቅልፍ ለሚተኛ አልጋ አለ አልተኛም ላለ ሰው ደግሞ ምት ነው የሚጠብቀው። እንሂድ። ውይ አብቅቶልናል በቃ አብቅቶልናል። እውነት በቃ አብቅቶልናል። ይኸውልሽ ጄክ ብልጥ ልትሆንብኝ የሞከረች ከሆነ አለቀላት። አሁንም ያለችው ኡፍ። ውይ እውነቴን ነው ሽፍታ በሽፍታ ነው የምሆነው። ጉዴ ይፈላ። ኡፍ ሴቶች እህቴ ዮንዛ የእኔ ውድ እህት እህቴ የእኔ እውነተኛና ጸረ ውሸት እህት ልትጠይቂኝ ነው እህቴ? እውነት ልትጠይቂኝ ነው? አዎ እኔ እጠይቅሻለሁ እህቴ። አንቺ እኔ ታማኝ ነሽ እውነት ተናጋሪ እህቴ። ዮንዛ ጉልሩ የት ናት የኔ እህት? እህቴ ጉልሩ የአቶ ኦመር ወጥመድ ውስጥ ገብታለች። የጉልፈምና ወይዘሮ ጃይዴ ወጥመድ ውስጥ ገብታለች። ነገር አለ። ምንድን ነው ያደረጋችሁት? ምንድን ነው ያደረጋችሁት? ጋር መሆን አትችልም። ከዚህ ሰይጣን ጋር መሆን አትችልም። እህቴ ለምንድን ነው እዚህ ጋር ቁጭ ያልሽው? አንድ ነገር ተፈጥሯል። አንድ ነገር ሆነሻል። አልቀሰሻል እኮ
እህቴ እባክሽ በቃ ተናገሪ ላብድ ምንም አልቀረኝም ምንድን ነው የደበቅሽን እንደዚህ ፈራሽ ለምንድን ነው ምን ያደረግነው ነገር አለ ያበላሽነው ነገር አለ ስልኳን እያነሳች አይደለም ስልኳን እህቴ ስሚኛ ምንም አልገባንም እህቴን ያደረጋት ነገር አለ አንድ ነገር በይኝ እህቴ ምንድን ነው የደበቅሽን እባክሽ ንገሪኝ ምንድን ነው የደበቅሽን በቃችሁ እንደዚህ አታፋጥኙ ኡፍ ለራሴ በጣም ጨንቆኛል እህቴ እህቴ እኔ ነኝ አንድ ነገር በይኝ አንድ ነገር ብቻ በይ እባክሽ እህቴ ውይ እጅ ሴት ቤት ተመልሳ መጣለች ጉልፈን መጣለች ከጂያን ጋር ነው ያለችው ተመልሳ መጣች እህቴ የት ናት ምንድን ነው የተፈጠረው ልትነግሪኝ ትችያለሽ ምንድን ነው የተፈጠረው የት ነበርሽ ለምንድን ነው እንደዚህ ቆይተሽ የመጣሽው ለምንድን ነው የምታለቅሽው አንድ ነገር ሆነሻል ማለት ነው ጂያን ማውራት አለብኝ እሺ እናውራ በይኔ እናውራ አሁን እናውራ ምንድን ነው የተፈጠረው ምንድን ነው ንገሪኝ እህቴ ከጉልሩ ጋር ተጣልተሽ ነው ከጉልሩ ጋርማ ተጣልተሻል አሁን ተጣልታችኋል ለምንድን ነው የተጣላችሁት ልነግሪኝ ትችያለሽ አንድ ነገር ሆነሻል እባክሽ ንገሪኝ እህቴ ምንድን ነው ጂሃን አንድ ነገርማ ሆነሻል እህቴ ንገሪኝ እባክሽ ምንድን ነው የሆንሽው ዑመር ዑመር እባክህ አዳምጠኝ እህቴ አቶ ዑመር ተመልሷል ውይ አምላክ ይህች ልጅ የት ነች የት ነው ያለችው ዑመር እንዳታደርገው ዑመር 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 እባክህ ተው ትሰማኛለህ ዑመር ዑመር እባክህን አንድ ጊዜ ብቻ አዳምጠኝ የምለውን ሳሰማ ዝም ብለህ መሄድ አትችልም ዑመር እባክህን አዳምጠኝ እያልኩ ነው እባክህን አዳምጠኝ ይህ አይገባኝም ዝም ብለህ ልትሄድ አትችልም እባክህን አናግረኝ ውይ ፈጣሬ ምን ነው ወይዘሮ ሙኒቨር እንደዚህ ማድረግ ትክክል ነው አንቺስ እያደረግሻለሽው ነገር ጥሩ ነው እባክህ ይህ እኮ እንደ ቤተሰብ ጉዳይ ሊታይ ይችላል ዑመር እባክህን አንድ ጊዜ ልታዳምጠኝ ትችላለህ እኔ ይሄ በፍጹም አይገባኝም ተው የምለውን ሳታዳምጥ ላይ ልትሄድ አትችልም ይሄ ለእኔ አይገባኝም በቃ ማበዴ ነው እንዴት እንደዚህ ታደርገኛለህ ዑመር ወይኔ አምላኬ ምንድን ነው የማደርገው ምን ባደርግ ነው የሚሻለው ከዚህ በላይ ትግስት የለኝም ሄጄ ምን እንደተፈጠረ ማየት አለብኝ አይ ጂጄ ከዚህ ወዴትም አትሄጂም የትም አትሄጂም ጉንሩ እስክትመለስ ማንንም ሰው አታናግሪም ቆይ ለምን እህቴ ለምን እኛ እኮ ምንም ነገር አናውቅም እህቴ ንገሪኝ እስኪ ይህን ያህል ምንድን ያስፈራሽ እህቴ ምንም ነገር አልገባኝም እባክሽ ንገሪኝ በቃሽ ጉንሩ ወደዚህ እስክትመጣ ድረስ ለማንም አንድም ቃል አልተነፍስም በቃ ሊሄድ ነው ሊሄድ ነው እውነት በቃ ሊሄድ ነው እቃውን እያስተካከለ እኮ ነው ማነው የሚሄደው ማነው የሚሄደው ጂያን ነው አይደለም አይደለም ዶክተሩ ሊሄድ ነው ሚስቱን ትቶ ሊሄድ ነው ወይ ጉልሩ የት ነው ያለሽው ወይ ጉልሩ በጣም ብዙ የምነግርሽ ነገር አለ በጣም ብዙ ነገር አለ ግን ምንም አልልም ምንም አይነት ቃላት የለኝም ላንቺ ምንም አይነት ቃላቶች የለኝም ምንም ነገር አለልሽ ማብቅቷል እኔ ግን አንዳንድ የምነግር ነገሮች አሉኝ ኦነ እንደዚህ ሆነ እንድትሄድ አልፈልግም በዚህ ሁኔታ አትሄድም ከመንገዴ ዞር በይልኝ እያልኩ ነው እንደዚህ ሆነ መሄድ የለብህም አትሄድም እያልኩ ነው ዑመር ከመንገዴ አሁን ዞር በይ አይሆንም ይሄ ምንም ትርጉም የሚሰጥ ነገር አይደለም ምንም ትርጉም አይሰጥም ዑመር እንደዚህ ሆነ መሄድ የለብህም አልኩ እንድናገር እንኳን እድሉን ስጠኝ ጉልፈም እባክሽ ከመንገዴ ዞር በይ ትዕግስቴን አታስጨርሽ እባክህ አንተም እንደዚህ አትሁን ስማኝ አንዴ ቆይ አንድ ጊዜ እናውራ ዑመር ወዴት መሄድ አትችልም እየለመንኩ ነው ዑመር ዑመር እኔ ማንንም ሰው አልገደልኩም ያ ምስኪን ሰው የእውነታው እንዲያውቅ ብቻ ነው ያደረግኩት እኔ ያደረግኩት ያንን ብቻ ነው ማወቅ ያለብሽ እኔ ደግሞ አንቺ ማንነትሽን እንድታውቅ እያደረግኩሽ ነው ጉልፈም እሱን ብቻ ነው የማደርገው አሁን ከመንገዴ ዞር በይ ዑመር ዑመር ተው በዚህ ሁኔታ አትሄድ እሺ ስለደበኩ ልትናደር ትችላለህ እዛ ቦታ ላይ እንድትገኝ ስላደረግኩ ልትናደር ትችላለህ ዑመር እንድና ይበቃሻል ጉልፈም ሰጠኝ አትሄድ እባክህ እንዲሆነህ መሄድ አትችልም እኔ ማንንም ሰው አልገደልኩም ዑመር አንድ አይኑ በውሸት የታወረ ሰውነቱ እንዲያይኑ እኔ የገለጥኩለት ይኸው ነው እና የዛች ልጅ የውሸት ውንጀላ እና ያንተ ቅጣት አይገባኝም ዑመር እባክህን በጭራሽ ይሄ ለእኔ አይገባም ጉልፈም ከመንገዴ ዞር በይልኝ ይበቃሻል አልኩኝ አይደለም እንዴ እኔ እና አንቺ ጨርሰናል ይገባሻል በቃ አለቀ ሶስታችሁንም ቢሆን መቼም ይቅር አልላችሁም ዑመር ዑመር ዑመር
እያደረክ ያለው ነገር ትክክል አይደለም ዑመር እንድናገር እድሉን እየሰጠኝ አይደለም እንዴት እንደዚህ ጥላይ ተይዳለ እሷ ደስ እንዲላት ነው ይሄን የምታደርገው ዑመር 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 እኔን ማምለጫ እያደረገች ነው ይሄ ታይህም እንዴ እንዴት ጥላይ ተይዳለ እዚህ ሚስቴ የለችም ቆይ እሺ ጉልሬት ናት ንገሪኝ ጉልሬት ነው ያለችው ቆይ ጂሃን እየደወልንላት ነው ማለቴ እኛም ሜት እንዳለች አላወቅም መጥቻለሁ እስካሁን የት ነበርሽ የት ነበርሽ ቆይ የት ነበርሽ ምን እየተፈጠረ እንደሆነ ታውቂያለሽ ወደ ላይ ውጡ ይህን ነገር ከአንቺ ጋር የሚያገናኘው ነገር አለ እህቴ እህቴ ምን እየተፈጠረ ነው ምንድን ነው እየተፈጠረ ያለው ለምንድን ነው ማናግሪኝ ቆይ ለምንድን ነው ትቶሽ ሄደው ንገሪኝ ዋሽሽን ከሆነና ገንዘቡን ከጉልሩ ወይም ከጉልሩ ባል ከወሰድሽ እኔና አንቺ ያለን ግንኙነት እዚህ ላይ ያበቃል ማለት ነው እባክሽ ጉልሩ እባክሽ ስልኩን አንሺው ምክር ያስፈልገኛል የደወላችሁ ደንበኛ አሁን ማግኘት አይችሉም እባክዎት መልእክት ካሉት ከሚቀጥለው ድምፅ በኋላ ያስቀምጡ ጉልሩ እባክሽ መልእክት ስታገኝ መልሰሽ ደውይልኝ ከትናንት ጀምሮ ላገኝሽ ስሞክር ነበር ማለቴ ያው ጉልሩ ጂሃን አካውንቴ ውስጥ ገንዘቡን ከላከ መርት እንዲያውቅና እዚህ ውስጥ እንዲገባ አልፈልግም መርት ይህን ነገር እንዳይሰማ ጨንቆኛል ውዴ ቆይ በር ማንኳኳት አትችልም እንዴ በጣም ይቅርታ አዎ ስርዓት የለኝም እናም እንደዚሁ ነው መቀጥለው ምን እያደረግሽ ነበር ማንን ነበር ስታናግሪ ነበር ጉልሩ ጋር ደውዬ ነበር ግን አታነሳም በቃ መልእክት አስቀምጬ ነበር ስለዚህ ገንዘቡን ለማግኘት እየሞከርሽ ነው ማለት ነው እባክህ ውዴ እባክህ ስለ ገንዘቡ ጉዳይ እርሳው በቃ ስማኝ ትንሽ ቆይቼ ባንክ ሄድና ገንዘቡን አወጣለሁ ከዛ ይህንን ጉዳይ እንቋጨዋለን በል በቃ ቃል ገብተህልኝ ነበር አሁን ስለ ገንዘብ ስትጨነቅ ካገኘው ችግር ነው የሚፈጠረው በል ውዴ እህቴ ሐኪም እዚህ ነበር አሁን ገና ሄደ ዛዛ ዛሬ ብዙ ሐኪሞች መጥተዋል እና ሁሉም አንድ አይነት ነገር ነው ያሉት የውጭ ችግር አይደለም ጭንቅላቷ ነው የት ነበርሽ ቆይ አትክልት ስፍራው ጋር ዞር ዞር ስል ነበር ጉልሩ
እባክሽን የምታውቂው ነገር ካለ ለስነግሪን ትችያለሽ? እየለመንኩሽ ነው ያለሁት። ትላንትና የነበረሽ ለምንድን ነው ኦመርና ጉልፈም እንደዚህ ሆኑት? ለምንድን ነው? እኔ ምንም ነገር ሊገባኝ አልቻለም። ገቡ። አቶ ኦኖር አትክልት ስፍራ ውስጥ እየጠበቀ ነው። አመሰግናለሁ ወይዘሮ ሙኑ ይበል። እሺ በል ና ኦኖሩን አላስጠብቀው። እኔ መመጣና ቁጭ ብለን እናወራለን። እሺ በል ውዴ በል። እሺ ተረጋጊ ጉሉሩ፣ መረጋጋት አለብሽ። እሺ ተረጋጊ። አልገባኝ የደበቅሽኝ ነገር ምንድነው? ጉሉሩ ምንድነው የደበቅሽኝ ያለሽው? ደህና አደርክ ጃን? ጃን ንገረኝ፣ ምን ሆነሃል? ምን እንደሆንኩ ባውቅ ደስ ይለኝ ነበር። ከኔ ውጭ እዚህ ቤት ያለው ሰው ስለተፈጠረው ነገር ሁሉም ያውቃል፣ እኔ ብቻ ነኝ የማላውቀው። ትናንትና የተፈጠረው ነገር አላውቅም። ምን ተፈጠረ ጃን? ኦመር ሄደ። ሄደ ስትል? አልገባኝ። ማታ ቤቱን ጥሎ ሄደ፣ እህቴንም ጭምር ጥሎ ሄደ። ሄዷል በቃ። እባክሽ ምግብ አትበይም ወይዘሮ ጉልፈም? እሱን ነገር ከፊት ይወሰጅልኝ። አልፈልግም ብዬሽ ነበር። ስትወጪ መጋረጃውን ዝጊ። ራሴን በጣም እያመመኝ ነው። ምን ትፈልጊያለሽ የዞሮ ጉልፈም? ወይ ሃሊዴ፣ ቁርስ ብትበይ ጥሩ ነው። በባዶ ሆድሽ መድኃኒት አትውሰጂ። ውጭልኝ። ሃሊዴ፣ አሁን ደግሞ ምን አባቴ ነው የምልሽ? ጉሉ፣ ምንድን ነው የተፈጠረው? ምንድን ነው ያወራችሁት? ሁሉንም ነገር ሰምቷል እና ዋሸሽ አይደል? አሁን ምንድን ነው የምናደርገው? እኔ ከዚህ በላይ መደበቅ አልችልም። አንድ ነገር ልንላቸው ይገባል። አንቺ እህቶቼን ይዘሻቸው ወደ ካፌ ሂጂ። አታስቢ፣ እመጣለሁ። ምን ልታደርጊ ነው? በሂጂ በሂጂ።